ቴሌኮም ለውድድር ይዘጋጅ ሲባል የነበረውን ተቃርኖ ፈተና ሁላችሁም ታስታውሳላችሁ። የማይታሰብ ነው። ቴሌኮምን ሊበራላይዝ ማድረግ ኮማንዲንግ ሃይት ስለሆነ ስህተት ነው የሚል ሰፊ ተቃውሞች ነበሩ። ነገር ግን ቴሌኮም በለውጡ ማግስት 37 ሚሊዮን ተጠቃሚ ነበረው። ዛሬ 77 ሚሊዮን ተጠቃሚ አለው። የተኛ ጃይንት ነው። የተኛውን አንበሳ የከሰከሰው ውድድር ነው። ተጠቃሚውን ተውትና ሞባይል ባንኪንግ ከጀመርን 3 አመት ገደማ የሚሆነን ዛሬ 47 ሚሊዮን ሰዎች በሞባይል ባንኪንግ ይጠቀማሉ። አስቡት 78 አመት የቆዩ ባንኮች 30 ምናምን ባንኮች 100 ሚሊዮን የሚጠጋ የባንክ ሂሳብ አላቸው ይላል። 3 አመት ያልሞላ ሞባይል ባንኪንግ 47 ሚሊዮን ተጠቃሚ አለው ማለት በጣም ከፍተኛ ምርት ነው። ትራንዛክሽንም ሰፊ ነው። እንዴት መጣ? ሳፋሪኮም ሊመጣ ነው። ሳፋሪኮም ሊጀምር ነው። ጀምር ሲባል ተኝቶ የነበረው ቴሌኮም ተነቃክቶ በጣም አስደማሚ ውጤት አምጥቷል። ይሄንን በባንኮች መድገም እንፈልጋለን። 37 ባንክ ብዙ ነው። ሰብሰብ ብለው 10 ጠንካራ ባንክ አሁን 12000 ድረስ ብራንች 15000 ቢያደርሱት ቴክኖሎጂ ቢጠቀሙ አስተራቸውን ቢያዘምኑ ያ ሁሉም እንደምታዩት በጣም ቆንጆ ፎቆች ሰርተዋል። በርካታ የሰው ኃይል አፍርተዋል። ተደራሽነት አስፍተዋል። ትርፋማነታቸው አድጓል። ሰብሰብ ብለው ቢወዳደሩ በእጅጉ ይጠቅመናል። በሁለት መንገድ አንደኛ በሀገር ውስጥ ያልተለማመድናቸውን አስተራሮች እንለማመዳለን። ለምሳሌ በውጭ ሀገር ባንከርስ አንድ አዋጭ ኩባንያ ትርፋማ ኩባንያ እነሱ ጋር እስኪመጣ አይጠብቁም። ወደ ኩባንያው ሄደው አጥንተው ካንተ ጋር መስራት እንፈልጋለን ብርልና ብድር እንፈልጋለን ብሎ ጥያቄ ያቀርባሉ። እኛ ጋር ኩባንያዎች ባንክ ሄደው ለመበደር ራሱ ተጨማሪ ክራይቴሪያ አለ። ተጨማሪ ፕሮሰሶች አሉት። እንደዚህ አይነት አሰራር እንዲቀየር ውድድሩ በእጅጉ ያግዛል። በውስጥ ተደራሽነት ያሰፋል። በውጭ ደግሞ ሁላችሁም እንደምታውቁት የአፍሪካ ኮመን ፍሬምወርክ ተፈርሟል። ምን ማለት ነው? በአፍሪካ ደረጃ የንግድ መሳለጥን ለመክፈት ስምምነት ፈጽመናል። የኬንያ ባንከርስ ከሌላ ጋር የሚወዳደሩ ከሆነ፣ የዩጋንዳ ባንከርስ ከሌላ ጋር የሚወዳደሩ ከሆነ፣ የሩዋንዳ ባንከርስ ከሌላ ጋር የሚወዳደሩ ከሆነ የእኛ ለውድድር ውጭ አይደለም በሀገር ውስጥም ዝግ ከሆኑ ነገ ባለው ዓለም ውስጥ ቦታ የለንም ማለት ነው። ለረጅም ጊዜ ዘግተን አቆይተናቸዋል። አሁን ለውድድር ዝግጁ መሆን አለባቸው።